በዕለት ተዕለት እንቅስቃሴያችን ላይ ውጤታማ መሆን እንድንችል በውስጣችን የንቃት ስሜትን ማዳበር ይገባል። ይህን ተግባራዊ ለማድረግ ደግሞ በጠዋት መነሳት መቻላችን ከፍተኛ እገዛን ያደርግልናል። በርካታ ጥቅምን ለጤናችንም ሆነ ለማህበራዊ ህይወታችን እንደሚሰጥ የታመነ ቢሆንም በጠዋት መነሳት መቸገርን ከእቅድ በዘለለ በተግባር አለመፈጸም ግን ተጠቃሽ ችግሮች ናቸው። በዚህ ላይ የተለያዩ ጥቆማዎችን የሰጡ ጸሐፊዎች ለጠዋት ንቃት ይረዳሉ ብለው ከሰጧቸው መላዎች መካከል ጥቂቶቹ በላይፋክ ድረገጽ ላይ እንዲተዘርዝረዋል። የመጀመሪያው ነገር ምርጥ የምንለውን የማለዳ ጊዜ አስልተን ሰዓቱን የምንጓጓበት እንዲሆን ማስቻል ነው። ለዚህም ደግሞ ውስጥን ማዳመጥ ተገቢ ነው። ለምንወደውና ለምንቀርበው ሰው የማለዳ እቅዳችንን መንገርም ተመራጭ የተባለ ሐሳብ ነው። በተቻለ መጠን ጠዋትን ለመኝታ የሚመድቡ ሰዎችን ሐሳባችን እስኪሳካ አለማግኘት የሚመከር ነው። እንዲሁም ለስለስ ያለ ወይንም ብዙ የማያነቃ የአላርም ወይም የማንቂያ ደውል ድምጽን አለመጠቀም፣ ይልቁንም የምንወደውን ሙዚቃ ወይም ለእንቅስቃሴ የሚጋብዝ አነቃቂ ደውልን መጠቀም ይበጃል። ሌላው ንጹህና የበዛ ሙቀትን የሚፈጥሩ ምግቦችን እንዲሁም ጥሩ አለባበሶችን ምሽት ላይ ወይንም ከመተኛታችን በፊት ማዘውተር ተገቢ ነው። የመጨረሻው ከሌሎች ሰዎች ጋር የምንይዘውን ቀጠሮ በማለዳ እንዲሆን ማድረግም ሰዓታችንን ሳናዛንፍ እንድንጠቀም ይረዳናል ሲል ላይፍሃክ በድረገጹ ያስነብባል። እርሱም በጠዋት የመነሳት ልምድን በማዳበር ቀኑ ያማረ እንዲሆን ከላይ የጠቀስናቸውን ተግባራት መተግበር ይችላሉ። ስለተከታተላችሁን እናመሰግናለን።